የኬሚካልና የኮንስትራክሽን ግብዓቶች በሀገር ውስጥ አቅም መመረት መቻላቸው ሀገሪቱ ከዚህ ቀደም ለእነዚህ ግብዓቶች የምታወጣውን ከፍተኛ የውጭ ምንዛሬ እያስቀረ መሆኑ ተገለጸ። ይሁንና በዚህ ዘርፍ ላይ የተሰማሩ ባለሀብቶች የውጭ ምንዛሬ እጥረት፣ የገበያ ትስስርና የጥሬ ዕቃ አቅርቦት ችግር ለዘርፉ ውጤታማነት እንቅፋት ሆኗል ብለዋል። ይህን ችግር ለመፍታት የሚያግዝ የተለያዩ ባለድርሻ አካላት የተሳተፉበት የገበያ ትስስር ለመፍጠርና በዘርፉ ባሉ ችግሮች ላይ ለመምከር የኬሚካልና ኮንስትራክሽን ግብዓት ኢንዱስትሪ ልማት ኢንስቲትዩትና ሌሎች ባለድርሻ አካላት አውደ ጥናት እያካሄዱ መሆናቸውን ሪፖርተራችን ዮሐንስ ፍስሐ ዘግቧል። ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በኬሚካልና ኢንዱስትሪ ግብዓቶች ልማት ኢንስቲትዩት የሲሚንቶና የኮንስትራክሽን ግብዓቶች ምክትል ዳይሬክተር አቶ ሀድ ሾምጡም በቀጥታ መስመራችን ላይ ይገኛሉ። ከእሳቸው ጋር ቆይታ ይኖርናል። ጤና ይስጥልኝ አቶ ሀድ ሾም። የኮንስትራክሽን ግብዓት ምርቶች እንደሚታወቀው ያው በአብዛኛውን ጊዜ ከውጭ ሀገር የሚገቡ ናቸውና እስቲ ይህን ለማስቀረት በሀገር ውስጥ እንዲመረቱ ለማድረግ ምን ያህል አመች ሁኔታዎች አሉ ይላሉ? አመሰግናለሁ። እንደሚታወቀው የኮንስትራክሽን ኢንዱስትሪ ከማደጉ በተያያዘ የኮንስትራክሽን ግብዓት ከውጭ እየገቡ እንደነበር ይታወቃል። ይህን ለማስተካከል መንግስት ባወጣው ምቹ አጋጣሚ የውጭና የውስጥ ባለሀብቶች በዚህ ዘርፍ ተሰማርተው እንዲያመርቱና አጠቃላይ ለሀገሪቱ እድገት የራሳቸው ሚና እንዲጫወቱ እየተደረገ ነው ያለው። መልካም። እስቲ በዘርፉ የሚስተዋሉ ውስንነቶችን ለመቅረፍና ለባለሀብቶች ምቹ ሁኔታ ለመፍጠርስ ምን ዝግጅት አለ? አሁን እንደሚታወቀው ያው ኢኮኖሚው እያደገ ከመምጣት በተያያዘ ለኮንስትራክሽን ግብዓት የሚያስፈልጉ ግብዓቶች ከውጭ ማስመጣት የግድ ይላል። ይህንን ለማድረግ ደግሞ የሚያስፈልገው ከዘርፉ ላይ ያሉ ማነቆዎች ብለን የለየናቸው አንደኛው በንዑስ ዘርፉ የክህሎትና የእውቀት እጥረት እንዳለ ነው። ሁለተኛ ደግሞ የውጭ ምንዛሬ እጥረት አለ። ሶስተኛ የገበያ ትስስር የገበያ መዳረሻ ከመለየትና ከማስፋፋት አኳያ እነዚህ ማነቆዎች አሉ ብለን ነው የለየ ነው። አሁን የዛሬው መድረክ እንዳየ ነው ምንድን ነው ዋና ችግሩ በኢትዮጵያ ውስጥ በሀገር ውስጥ መመረት የሚችል ጥራት ያለው ምርት ማምረት የሚችል ኢንዱስትሪዎች እንዳሉ፣ ነገር ግን ተጠቃሚ ይህንን አለማወቁ እንደ ክፍተት ለይተን ነው ዛሬ የተማመን ነው። ይህንን ለማስተካከል የተለያየ የገበያ መዳረሻ ጥናቶች እያደረግን ያለ ነው። በተደረጉ የገበያ መዳረሻ ቦታዎች ደግሞ ኢንዱስትሪው እዛ ሄዶ ምርቱ እንዲሸጥ ከሸጠ በኋላ ደግሞ ለሀገሪቱ እና ለራሱ ለግብዓት የሚያስፈልገው የውጭ ምንዛሬ ፍላጎት ማሟላት የሚችልበት ሁኔታዎች እየተፈጠረ ነው ያለው። አሁን የዛሬው መድረክ አይተን ከሆነ ዘሩፋ የሚባለው የብርና መሰል ጌጣጌጦች የሚያመርት ድርጅት ሲሆን የእሱ ማምረት የሚችል እንደሆነ ጥራቱም የተረጋገጠ መሆኑ ይታወቃል። ነገር ግን ተጠቃሚዎች አያውቁትም። ስለዚህ ይህንን ጋፕ ብሪጁ ለመሸፈን ተጠቃሚና አምራች በጋራ ያይ አገናኝተን ምርቱ ተጠቃሚ ሆኖ ኢንዱስትሪ ተወዳዳሪ እንዲሆን ማድረግ እና ለቀጣይ ደግሞ ምን ስራ ሰርተን መሄድ እንዳለብን እያንዳንዳችን አሳይመንት ወስደን የተለያየንበት መድረክ ነበር። ይህንን ለማድረግ የመንግስት አቅጣጫ ምንድን ነው? የውጭ ምንዛሬ እጥረት እንደሚታወቀው ከሀገሪቷ የኢኮኖሚ እድገት ጋር በተያያዘ የሜጋ ፕሮጀክቶች አሉ። ይህንን ለማስተካከል ደግሞ ፍላጎታቸው የውጭ ምንዛሬ ትልቅ ነው። ስለዚህ አቅጣጫው ያስቀመጥነው ምንድን ነው? እነዚህ ኢንዱስትሪዎች በተቻለ መጠን ከ5-10% የሴልሳቸው ውጭ ሀገር ሂደው እንዲሸጡ የግድ ይላል። ይህንን ለማድረግ ደግሞ የተለያዩ የመንግስት ኢንሴንቲቮች አሉ። የመንግስት ኢንሴንቲቮች ደግሞ ኤክስፖርት ኢንሴንቲቮች አሉ። እነዚህ ለባለ ሀብቱ ማዳረስ እየጀመርን ያለው እየሰራን ያለ ነው። ተጠቃሚ የሆኑ ኢንዱስትሪዎችም አሉ። ይህንን ከተደረገ ኤክስፖርት ማምረት በጥራት በዋጋ በመጠን ተወዳዳሪ የሆነ ምርት ማምረት ከተቻለ ደግሞ ይቻላል። እንደሚቻል ደግሞ ያየን ስለሆነ ማለት ነው። ይህንን ኤክስፖርት አድርገው አትሊስት ኤክስፖርት ካደረጉ ለራሳቸው ፍላጎት እንኳ ማሟላት ከቻሉ ለኢኮኖሚው ያለው ይሄ የውጭ ምንዛሬ እጥረት ይቀርፋል ብለን ነው ምናምን። ከዚህ አኳያ የኢንስቲትዩቱ አጠቃላይ ድጋፍ ተገቢ ይሆናል። የእኛ ብቻ ግን ሳይሆን አጠቃላይ በቫሊ ቻይን ያሉት የሚዋሱ ሁሉም አጠቃላይ መንግስት መስሪያ ቤቶች በጋራ መስራት ከቻሉና ከቻሉ ብቻ መሆኑን እናምናለን። መልካም። አቶ ሀድሾም ለሰጡን መረጃ እናመሰግናለን። መልካም ቀን።